ስለ ኢትዮጵያ ምንነት ሁሉ ይረዳል ማለት ነው። ልጅ ወይ ይሄን የመከሩ ክፎች ናቸው። እኔ ሳልፈቅድ ዙፋኔም ልትቀመጥ ካልጋይም ልተኛ ይገባህም። የዙፋናቸው ወይም የአክሊሎቻቸው መለያ ነበሩ። ሙሐንበሳን ዘነገደ ይሁዳ ተብለው ስለሚነግሱ የሙሐንበሳ ምሳሌዎች ነው። እንግዲህ አጼ ዳዊት እንደነገርኳቸው የአጼ ኢያሱ ልጅ ሲሆኑ 5 ዓመት ብቻ ነው የቆዩት። ነገር ግን በዛች 5 ዓመት ውስጥ ለኢትዮጵያ ሙዚቃ ስነ ጥበብ እድገት ከፍተኛውን አስተዋጽኦ ያደረጉ ንጉስ። ይሄ ሲታመሙ መታከሚያ ክሊኒካቸው፣ ሲዳሩ ሲኳሉ ሲዋቡ ደግሞ መዋቢያቸው የነበረ ቦታ ሲሆን ሚለው ምንድነው? በካፋ ይትርሳ ተዋናይ ክሊነ አባ አብርሃም አንተ ወማ አብርሃም አነ ብሎ ሰጣቸው ነው የሚባለው በግዙ። እንግዲህ ካላበላሽውት በአማርኛ ምንድነው? በካፋ ትርሳ አንተ የአብርሃም አባት ሳለ እኔ የአብርሃም ሚስት ሳለው የተባባል ነውን አትርሳ ነው። እና የአብርሃም አባት ታራ ነው፣ የአብርሃም ሚስት ሳራ ናት። እና አንተም ስታራ እኔም ሳራ የተባባል ነውን አትርሳ ነው ቅኔው። የሚገኘው 3ኛው ቤተ መንግስት ላይ ሲሆን የአዲያም ሰገድ ኢያሱ ቤተ መንግስት ነው፣ ወይም ትልቁ ኢያሱ ኢያሱ ዘግሬት ይባላል። በኢትዮጵያ ታሪክ ውስጥ ትልቅ ገናና ታሪክ ከነበራቸው መካከል አንዱ ነው። ኢትዮጵያን ለ24 ዓመት ነው ያስተዳደሩ። የጻድቁ ዮሐንስ ልጅ ሲሆኑ የአጼ ፋሲል የልጅ ልጅ ናቸው። ሰፊ ግዛት የነበራቸው ኑቢያን ጨምሮ ያስተዳድሩ የነበረ ንጉስ ናቸው። በተለይ በፍትሐ ነገስቱንም በማሻሻል የግብር ሲስተሙንም በማሻሻል ይታወቃሉ። ነገር ግን በሳቸው ዘመን ኦቶማን ቱርኮቹ ኢትዮጵያን ለመውረር ብዙ ጊዜ ሞክረዋል። በታሪክ 37 ጊዜ ሞክረዋል። በአዲያም ሰገድ ኢያሱ ጊዜ ብቻ እንኳን 3 ጊዜ ሞክረው ስናር ላይ ድል አድርገው ኢትዮጵያን በጦርነት መውረር መግዛት እንደማይቻል ያሳዩ ሀገራቸውን ከጠላት ወራሪ እየጠበቁ ጀግና ንጉስ ናቸው። ስናር ማለት በአሁኑ አጠራር ካርቱም ማለት ነው። የጥቁርና የነጭ አባይ መገናኛ ስፍራ ጨምሮ የያዘ ቦታ ነበረ፣ ወይም ኑቢያ ተብሎ ይጠራል። እንግዲህ ያንን አካባቢ ያሸንፈው የስናር ንጉስ ሹማው ለንጉሰ ነገስቱ አገልግሎት ግብር የሚገብር ልክ እንደ ሌሎቹ የኢትዮጵያ ክፍለ ሀገራት አስተዳዳሪዎች ሹመው ነው የተመለሱት። ነገር ግን ከጦርነቱ ሲመለሱ የቆዳ ህመም ገጥሟቸው ነበር። አዲያም ሰገድ ኢያሱ ያንን ሊያክም የሚችል ሰው ሲያፈላልጉ ነው እንግዲህ በክሎዝ ዶር ፖሊሲ ወይም በዝግ ፖሊሲ ከሰባ ዓመት በኋላ በ1700 በኋላ የአንድ የፈረንሳይ ዶክተር ቻርልስ ፖንሴ ወይም ጃኩዝ ፖንሴ የተባለ ወደዚህ አካባቢ መጥቶ የእሳቸውን አክሟል። ስለ ቤተ መንግስቱም ጽፏል ማለት ነው። እንግዲህ ይህ ቤተ መንግስት በፈረስ ኮርቻ ቅርጽ የተሰራ ነው። ዲዛይን ያደረጉት ገብረ ጊዮርጊስ ይባሉ ነበረ። በእንግሊዞች ቦምብ ከተመታው ህንፃ መካከል አንዱ ይሄ ነው። እሳቸውም ስለዚህኛው ቤተ መንግስት ቻርልስ ፖንሴ ስለዚህኛው ቤተ መንግስትም ሲያብራሩ ቅድም የነገርኳችሁ ፊቸሮች የነበሩት ወይም ቅድም የነገርኳችሁ በወርቅ የተንቆጠቆጠ በተለያዩ ሀረግ በሚመስሉ ስዕላት በተለያዩ ግምጃዎች የተሸፈነ እንደነበረ ይገልጻሉ ማለት ነው። ነገር ግን ያው በእንግሊዞች ቦምብ ተመትቶ ጣራው የመጀመሪያው ወለልና መወጣጫ ደረጃው ተመትቶ ፈርሷል ማለት ነው። ወደ ውስጥ ስንገባ ስትራክቸሩን እናየዋለን ማለት ነው። እንግዲህ እንደምታዩት ይሄ ውስጠኛው ክፍል ሲሆን ጣራው የመጀመሪያው ወለል በእንግሊዞች ቦምብ ተመትቶ ከፈረሰው መካከል ነው። እዛኛው በኩል የምታዩት በውስጣዊ መወጣጫ ደረጃው ሲሆን እሱም እንደዚሁ ፈርሷል። ይሄ እነዚህ የምታያቸው ቀዳዳዎች ቺሚኒ ናቸው፣ ቤተ መንግስቱን ማሞቂያ የእሳት ማንደጃ ስፍራዎች ናቸው። እዛኛው ክፍል ገብተን ግን ጣራው ምን ይመስል እንደነበረ መመልከት እንችላለን ማለት ነው። ጣራው ይህን ይመስል ነበረ። እንግዲህ ያኛው የፈረሰው ምን ያህል እንደሚያምር በቀስተ ዳመና ቅርጽ የተሰራ ነበረ።
በውጭ በኩል ሌላ ወደ ቤተ መንግስቱ ወደ ላይኛው ፎቅ የሚያወጣ ደረጃ ነበረው ስቲል አለ ግን በዛ መውጣት ክልክል ነው ለቅርሱ ደንነት ሲባል አዲያም ሰገድ ያሱ ሁለት ቤተክርስቲያናትን አሰርተዋል እዚ ጎንደር ላይ አንደኛው እዚ ጋር የምታዩት በር ላይ ያለችው አደባባይ ተክለ ሃይማኖት ሲሆን ሁለተኛው የጎንደሩን ደብረ ብርሃን ስላሴን ብቻኛው ከጎንደር 44ቱ ደብራት ወይም ቤተክርስቲያን መካከል ያልተቃጠለውን ያሰሩት አዲያም ሰገድ ያሱ ናቸው እሱም የሳቸውን ቤተ መንግስት የሚመስል ቅርጽ አለው ወይም በኖህ መርከብ ቅርጽ የተሰራ ነው መፈተኛ ግንብ ትባላለች አጼ ፋሲለደስ ወደ ጎንደር ከመጡ በኋላ ጃን ተከል ላይ ድንኳናቸውን ተክለው መጀመሪያ ያሰሯት ይችን ህንጻ ሲሆን የኖራውን ማጣበቅ የድንጋዩን መጣጣም ያረጋገጡበት ወይም የፈተኑበት ቦታ ስለነበረ ኖራ መፈተኛ ግንብ ትባላለች እንግዲህ የመጀመሪያው አኪነ ህንጻ እቺ ስትሆን እንደምታዩት የሰሩትንበት ጥሬቃም ካገር ውስጥ የሚገኝ በአካባቢው በሚገኝ ጥሬቃ ነው ይሄ ጥቁር ድንጋይ ወይም በእንግሊዘኛው ባዛልት ስቶን የሚባል ሲሆን ለማጣበቂያነት እንደ ሲሚንቶ የተጠቀሙት የኖራ ድንጋይ ነው ከተለያየ የኢትዮጵያ ክፍል ያመጡ የከሰከሱ ከ3 እስከ 5 አመት ይቀበራል እንዲሁም ከእንቁላል ቅርፊቱ ጋር አብረው እየቀላቀሉ ይቀብሩት እንደነበረ ይነገራል ማለት ነው ፈርመንት ካደረገ በኋላ ያንቆፍረው አውጥተው በጥብጠው ልክ እንደ ሲሚንቶ ተጠቅመው የሰሩት ሲሆን እንደምታዩት ለመጀመሪያ ጊዜ የበሮቹን አርች ለመስራት የተጠቀሙበት ጥቁር ድንጋይ ወይም ባዛልት ስቶን ሲሆን በኋላ ግን ቀይ ባህ ድንጋዩን ነው የተጠቀሙ ይህ ቀዩ ባህ ድንጋይ ከጥቁሩ ድንጋይ በክብደቱ ቀለል ይላል በቀላሉ ደግሞ መቅረጽ ይቻላል ከዛ በተጨማሪ ከ ጥቁሩ ባዛልቱ ከነጩ ኖራ ድንጋይ ጋር ሲዋሃድ ራሱን የቻለ የኪነ ህንጻ ውበት አለው እና አስቴቲክ ፐርፐስ ይባላል በእንግሊዘኛው ውበት አለው ያን ይሰጣል ማለት ነው እንግዲህ ይሄ ተመከረበት ነው ለመስኮቶቹ ለበሩ ለወለሎቹ ምንጣፍ ለ አራው ቢም የተጠቀሙበት ጥቁር እንጨት ይባላል ቅድም በሮቹ ላይ እንዳያችሁት ወይም በእንግሊዘኛው ኢበኒ ውድ የሚባል ነው አርማጭሃ አካባቢ ይበቅል ነበር እንግዲህ ኢጣሊያኖች ወደ ኢትዮጵያ ከገቡ በኋላ ብዙ ካጋዙት እንጨት መካከል ያነ ነው ይህ እንጨት ለጥይት ሰደፍ ለመኪና ስፖንዳ የሚያገለግል ለረጅም አመታት እንግዲህ 100 አመታቶችን ተሻግሮ እንደ ጸና የሚቆም እንጨት ነው አሁን ደቡብ ኢትዮጵያ አንዳንድ ቦታ ላይ እንደሚገኝ ይነገራል ስቲል ግን ያን ለማግኘት ቤተ መንግስቱንም ለመጠገን የቅርስ ሙያተኞቹ ችግር እንደገጠማቸው ይናገራሉ ማለት ነው አርማጭሃ አካባቢ እንዳመጡት በታሪክም ተጽፏልም ይነገራልም በአፈታሪክም ይነገራል ያጓጓዙት እንዴት ነው አንደኛ ንጉስ ካዘዘ የማይደረግ ነገር የለም የጋማ ከብቶችም ትልልቅ እንስሳትን ዞኖችንም ተጠቅመው አጓጉዘውታል አሁን ምን ገኘው ያጼ ፋሲል እቃ ግምጃ ቤት ወይም ቤተ መዛግብት ላይ ነው ምን ገኘው እንደምታዩት ባለ አንድ ፎቅ ሲሆን ታችኛው የ ውድ የሆነ የቤተ መንግስቱ እቃዎች ግምጃዎች የሚቀመጡበት የመጻሕፍት መደርደሪያ የነበረው ሲሆን ፎቁ የጻፈ ትዛዛቱ የየለት ተለት ስራ መከወኛ ከተለያዩ ቋንቋዎች ከዕብራይስጥ ከግሪክ ከአረብኛ ወደ ግዕዝ እየተረጎሙ ብራና የፋቁ ቀለም እየበጠበጡ እነዚህን እየገለበጡ ለየከተማ ሹማምንቶቹ ለየገዳማቱ ለየአድባራቱ ያከፋፍሉበት የነበረ ዜና መዋል ጻፊያን የስራ ቦታ የነበረ ነው እንደምታዩት ህንጻው ፈርሷል ነገር ግን እነዚህ ውድ የቤተ መንግስት ቃዎች እና መጻሕፍቶች በአጼ ቴዎድሮስ ሁለተኛ ማካኝነት ወደ መቅደላ ተወስደው ነበር ነገር ግን እሳቸው ባረፉ ጊዜ እንግሊዞች ዘርፈው የፈለጉትን በት ነው የቻሉትን ያል ዘርፈው የወሰዷቸው እነዚህ ነበሩ ማለት ነው እንግዲህ አሁን
ኢትዮጵያን ቱሪዝም ለማስመለስ ደፋ ቀና ይላል። ነገር ግን አንድ አቋም አላቸው እነሱ የበላይነታቸውን የሚያስጠብቅላቸው የሰውነን አስተሳሰብና አምሮ የበቁጥጥር ስር ማዋል እንደሆነ ስለሚያምኑ ብዙ አልተመለሰም። እንግዲህ ከዛም በክብር ተቀምጣዋል። ዓለምም ይጎበኛቸዋል፣ ያያቸዋል። ስለ ኢትዮጵያ ምንነት ሁሉ ይረዳል ማለት ነው። መጪው ትውልድ ሰርቶ ግንኙነቱን አሻሽሎ እነዚህን ቅርሶች የሚመልስበት መንገድ አይቀርም ብዬ አምናለሁ። አንበሳ ግቢ ተብሎ የሚጠራው ቦታ ላይ ነው። ይሄን የአንበሳ ግቢ ያሰሩት አጼ ዳዊት 3ኛ ወይም ሳልሳዊ ዳዊት ሲሆኑ አጼ ዳዊት 3ኛ የአጼ ኢያሱ ልጅ ናቸው። እንግዲህ እሳቸው አባታቸው አጼ ኢያሱ ከሞቱ ከ10 አመት በኋላ የነገሱ ናቸው። አጼ ኢያሱ ለሱባኤ ገዳም በገቡበት ጊዜ ነው ልጃቸው ርጉም ተክለ ሃይማኖት ከእናቱ ወንድሞች ጋራ ተመሳጥሮ ልኮ አጎቶቹን ልኮ ያስገደለው። እንግዲህ ምንድነው የኢትዮጵያ ነገስታቶች በተለይ በጎንደር ዘመን ጊዜ የነበሩት ዘመኑ የተባረከ እንዲሆን የሚዘምቱበት የተሳካ እንዲሆን መጀመሪያ ሱባኤ ይይዛሉ። በተለይ የፍልሰታን ጾም ከነሐሴ 1 እስከ 16 የሚደረገውን ጾም ወጣ ወዳለ ቦታ ሄደው ሱባኤ ይዘው ነው የሚያሳልፉት እና እሳቸው ያን ለማድረግ ወደ ጣና ገዳም በሄዱበት ጊዜ ልጃቸው ርጉም ተክለ ሃይማኖት ደብዳቤ ይጽፍላቸዋል። አሳ ከባህር መነኩሴ ከገዳም የሞተ ከመቃብር አይወጣምና አገርም ስልጣንም አለኝ ብለህ እንዳትመለስ ብሎ ይጽፍለታል። ልጄ ወይ ይህን የመከሩ ክፉዎች ናቸው፣ እኔ ሳልፈቅድ ዙፋኔም ልትቀመጥ ከአልጋይም ልተኛ አይገባህም፣ ባይሆን ሱባኤን ጨርሼ እስከመጣ ጠብቀኝ ሊሉት፣ ያው ተመልሰው ይገጥሙኛል ወይም ይቀሙኛል በሚል የእናቱ ወንድሞች ልኮ አባቱን አስገደለ። እሱ ከ3 ዓመት በኋላ በአጎቱ ቴዎፍሎስ ተገደለ። ቴዎፍሎስ ደግሞ በዮስጦስ እንግዲህ አጼ ዮስጦስ ካረፉ በኋላ ነው ከወይኒ አምባ ወርደው አጼ ዳዊት መጥተው የነገሱና እሳቸው ይህን አንበሳና የትልቁን አዳራሽ ያሰሩ እሳቸው ናቸው። በተለይ አንበሶቹ ኢትዮጵያ ውስጥ ብቻ የሚገኙ ጥቁር ጋማ ያላቸው እኛ ጥቁር አንበሳ የምንላቸው ሲሆኑ የዙፋናቸው ወይም የአክሊሎቻቸው መለያ ነበሩ። ሞሃንበሳም ዘነገደ ይሁዳ ተብለው ስለሚነግሱ የሞሃንበሳ ምሳሌዎች ነበሩ እና ነገስታቱ በየሄዱበት ሁሉ እየሄዱ ባደሩበት እያደሩ ግርማ ሞገስ የሆኗቸው ነበር። አንበሶቹ የተዳቀሉ እስከ 1984 እንደ ኢትዮጵያ አቆጣጠር ወይም 1991 እንደ ኤሮፒያን ድረስ እዚህ ነበሩ። ይህ የምታዩትን ብረቱን ያሳደሱት አጼ ኃይለስላሴ ናቸው። ነገር ግን ከ1983 ጀምሮ የሽግግር ወቅት ስለነበረ በደርግና በኢህአዴግ መካከል ማንም ሊንከባከባቸው የሚችል አልነበረም። እንደ አጋጣሚ አንዷ አምልጣ ስትወጣ ተገደለች። ሌሎቹ ግማሾቹ ወደ አዲስ አበባ ተወሰዱ፣ ግማሾቹ ደግሞ አንዳንዶቹ ተገለዋል ይላሉ፣ አንዳንዶቹ ወደ በረሃ ተለቀዋል ይላሉ። ነገር ግን ይሄ ባዶውን ተቀምጧል ከ1984 በኋላ ማለት ነው። ያኔ ሳልሳዊ ዳዊት ያስገቧቸው አንበሶች እየተዋለዱ ነበር የቆየው በማል ተተክተው ነበር። እየተዋለዱ እንደቆዩ ይነገራል። አንበሶቹም ብቻ አልነበሩም። እኛ ነብር የምንለው ሊዮፓርድም ነበረ፣ የተለያዩ እንስሳዎችም ነበሩ እዚህ እንጀሮዎች። እንግዲህ በስጦታም ይመጡላቸዋል። አንበሶ ደቦሎቹ በስጦታ እየመጡ ይሰጣሉ፣ እነሱም ያድጉ እንደነበረ ይነገራል ማለት ነው። አሁን የምንገኘው አራተኛው ቤተ መንግስት ሲሆን የአድባር ሰገድ ዳዊት ሳልሳዊ ወይም ሳልሳዊ ዳዊት ቤተ መንግስት ነው። እንግዲህ አጼ ዳዊት እንደነገርኳቸው የአጼ ኢያሱ ልጅ ሲሆኑ 5 ዓመት ብቻ ነው የቆዩት። ነገር ግን በዛች 5 ዓመት ውስጥ ለኢትዮጵያ ሙዚቃ ስነ ጥበብ እድገት ከፍተኛውን አስተዋጽኦ ያደረጉ ንጉስ ናቸው። እንደምታዩት ይሄ አዳራሽ ደባል ግንብ ይባላል፣ ወይም ዙፋን አዳራሽም ይባላል። የተለያዩ ጥበቦች ይቀርቡበት የነበረ ነው። ወደ ውስጥ ገብተን እንመለከታለን።
እንግዲህ እንደምታዩት እኔ ቆምኩበት አካባቢ ይሄን አዳራሹን ከሁለት የሚከፍል ግድግዳ እንደነበረበት ይነገራል። ይሄን ኛውን ለአካባቢ ለባህላዊ ሙዚቃ ቀረርቶ ጭፈራ ስዕል ደጠበብ ማቅረብ ያደርገው ሰጠው ሰው እንደየችሎታው እየመጣ እየተወዳደረ እየተሸለመ የተርስት ጉልት እየተሰጠው ይሄድ ነበር። ያኛው ክፍል ደግሞ የምታዩት የካህናቱ የቅኔ መዝረፊያ የዝማሬ ማቅረቢያ የእምነት መከራከሪያ ስዕል ቤት ሆኖ ተሰጥቶ እነሱም እንደየዘርፋቸው እየመጡ እየተከራከሩ ቅኔ እየዘረፉ ዝማሬ ያቀረቡ በንጉሱ እየተሾሙ እየተሸለሙ የሄዱበት የነበረ ሲሆን ደባል ግንብ የተባለው ዓለማዊውንም መንፈሳዊውንም ባንድ አካቶ ያዘ ስለሆነ ነው ደባል ግንብ የተባለው ማለት ነው። እንደምናየው እንግዲህ ከላይ ክፍት ነው ይሄም ጣራ ነበር እውነት ነው። ጣራም እንደነበረው መሃል ላይ አካፋይ ግድግዳም እንደነበረው መመልከት ይቻላል። ነገር ግን ያው ጊዜ ብዛት ፈርሶ አንድ አድድሳትም ስለተደረገለት ዋናውን ስትራክቸር ማግኘት አይቻልም። እንደምታዩት ትልልቆቹ በሮች የላይኛው ክፍል አካል ነው። እንግዲህ ያው በቤተ መንግስት ደንብና ስርዓት ያው ዙፋን ክፍል ይኖራል። አንደኛ በዛኛው ሳይድ ሊሆን እንደሚችል ብዙዎች ይጠቁማሉ። ለደህንነታቸውም ዙሪያ ገባውም የሚጠበቅ ነው የሚሆነው ማለት ነው። እንደገና ደግሞ ትንሽ የተለየ ነገር ያለው ከዛ በኋላ ባለው ስለሆነ ማቅረቢያ ከነበረ ሰፊ ነው። በዚህ በኩል ምናልባት ሌላ የፈረሰ ነገር ከሌለ እውነት ነው። እነዚህ መስኮቶች ነበሩ ወይስ እነዚህ እንደዚሁ ናቸው? የተለያዩ ቅዱሳን ስዕላት በወርቅ የተለበጡ መጽሐፍት መቀመጫ የነበረ ነው። እኛው የምናየው ግብረ ህንጻ ደግሞ ወሸባ ግንብ ይባላል። በአጠቃላይ ይሄ ሲታመሙ መታከሚያ ክሊኒካቸው፣ ሲዳሩ ሲኳሉ ሲዋቡ ደግሞ መዋቢያቸው የነበረ ቦታ ሲሆን ፎቅና የተለያዩ ክፍሎችን የያዘ ሲሆን ከዚህ መካከል አንዱ እንግዲህ ይሄ ስቲም ባዝ አንዱ ነው ማለት ነው። ይሄ የምታዩት በሯ የምታዩት ደረጃ ወደ ታች አለውና የሰራተኞች እሳት ማንደጃ ክፍል ሲሆን በስተቀኝ በኩል ከስር የተከፈተ ቀዳዳ አለ። በዛ በኩል እሳት እያነደዱ ድንጋዩን ያግሉት እንደነበር ይነገራል። በመልበሻ ክፍሉ በኩል አድርገን ስንገባ እናየዋለን ማለት ነው። አሁን የምንገኘው ሳውና ባዙ መልበሻ ክፍል ሲሆን እንደምታዩት የተለያዩ የእንስሳት ቀንዶች አሉ። ይሄ የልብሳቸው ማንጠልጠያ የነበረ ቦታ ነው። እንግዲህ ወደ ውስጥ እንገባለን። ሁለት ክፍሎች አሉት። ይሄ የመጀመሪያው ክፍል የምታዩት ቀዝቃዛ ክፍል ይባል ነበር። ውስጠኛው ደግሞ ሞቃት ክፍል ይባላል። ወደ ውስጥ ገብተና ያለን አሁን የምንገኘው ሞቃት ክፍል የሚባለው ክፍል ሲሆን ይሄ የምታዩት የተቀደደው ፓርት ባለት ድንጋዮች የተዘጋ ነበር። ከስር ግን ክፍት ስለነበር ዛኛው ክፍል ያሉ ሰራተኞች በስር ሰዓት ያነዱ እንደነበረ በዛም ይሄ ድንጋው በጣም ሲግል በዚህ በኩል የሚመጣ ከሸክላ የተሰራ የውሃ ቱቦ ነበረ። ውሃና የተለያዩ ቅጠሎችን ጨምረው ይልኩ እንደነበርና ያ ስቲም ሲያደርግ ወይም እንፋሎት ሲሰራ ዙሪያውን ከድንጋይና ከእንጨት በተሰራ መቀመጫ ቁጭ ብለው በእንፋሎቱ ይጠቀሙ እንደነበረ ይህ ሲታፈን የእንፋሎቱ መውጫ ነው። እንግዲህ እነዛ ሶስቱ መስኮቶች አሁን ለጎብኚዎቹ ብርሃን እንዲያገኙ የተከፈቱ ናቸው። ዝግ ነበር። እንግዲህ ይህ ሲታፈኑ ሙቀቱ ሲበቃቸው እዛኛው ክፍል ሂደው በቀዝቃዛ ውሃ ታጥበው የሚወጡበት እንደነበር ይነገራል ማለት ነው። ስለዚህ ይሄ ማለት አሁን በዘመኑ ቋንቋ ምን የምንለው ክፍል ነው ማለት ነው? ይሄ ስቲም ባዝ ወይም ሳውና ባዝ የምንለው ነው በዘመኑ ቋንቋ። ያኔ ወሸባ ይባል ነበረ። አንድ ሰው አሁን ተወሽ ሲታመሙ ይለያል። ለውበትም ሲሆን ተለይቶ ገብቶ ነው እንግዲህ አምሮ የሚወጣ፣ ወይም በድሮ አባባል ዶሮ ቤት ይባላል። አሁን የምንገኘው
አምስተኛው ግብረ ህንጻ ላይ ነው የምንገኘው። በመሲ ሰገድ በካፋ ወይም በአጼ በካፋ የተሰራ ነው። አጼ በካፋ የዳዊት ትንሽ ወንድም ናቸው። የአጼ ኢያሱ ልጅ ናቸው። አጼ ዳዊት ባረፉ ጊዜ ከወይን አምባ ወርደው መጥተው ከነገሱት ነገስታቶች መካከል አንዱ አጼ በካፋ ሲሆኑ፣ ይሄን የምታዩትን ትልቅ የግብር አዳራሽ ወይም መሰብሰቢያ አዳራሽ እና ያንን የፈረሶች ቤት ያሰሩት አጼ በካፋ ናቸው። አጼ በካፋ 9 ዓመት ነው ኢትዮጵያን ያስተዳደሩ። አብዛኛው የጎንደር ነገስታቶች አገር ሰላም ሲሆን በትርፍ ጊዜያቸው ለአደን ወደ ቋራ እየሄዱ አንበሳ፣ ጎሽ፣ ነብር እያደኑ ይመለሱ ነበር አጋዘን። እንግዲህ አጼ በካፋ ለአደን ወደ ቋራ በሄዱ ጊዜ በወባ ታመው አንድ መኳንንት ቤት እንዳረፉ ይነገራል። ያ መኳንንት ይንከባከባቸው ነበረ። በተለይ ትንከባከባቸው የነበረ የዛ መኳንንት ልጅ እጅግ በጣም ቆንጆ ስለነበረች ከዛ አይተው መጥተው ሲመለሱ እንደ ኢትዮጵያዊ ወግ ባህል ልማድ ሽማግሌዎች ልከው አመተው አገቧት እና ወለተ ጊዮርጊስ ትባላለች። ሰው ሲያያት በጣም ቆንጆ ውብ ስለነበረች ምንትዋብ አሏት እና ከትዬ ምንትዋብ አንድ ልጅ ወልደዋል። ያም ኢያሱ ሁለተኛ ዳግማዊ ኢያሱ ይባላል። የአካባቢው ሰው ደግሞ እናቱ ከቋራ ስለመጣች ቋረኛው ኢያሱ ይለዋል። እንግዲህ አጼ በካፋ ከዚህ በተጨማሪ ተዋናይ የተባለ እጅግ ሊቅ ፈላስፋ ጓደኛ ነበራቸው። ነገስታቱ የስልጣን ግልበጣ እንዳይኖር ልጆቻቸውንና ወንድሞቻቸውን በተለየ ቦታ በአንድ ቦታ አስቀምጠው ዙሪያውን እያስጠበቁ የሚያስፈልጋቸውን ነገር እየሰጡ ከዛ ያኖሯቸው ነበረ። እንግዲህ በለሳ ላይ ወይኒ አምባ የሚባል ተራራ፣ አምባሰል ላይ ግሸን ተራራ ላይ አስቀምጠው ዙሪያው እየተጠበቀ ትምህርትም የሚፈልጉት ነገር ተሟልቶ ይኖሩ ነበረ። እዚህ ያለው ንጉስ ባረፈ ጊዜ ከዚህ ያሉት ተሰብስበው ወይ ከልጆቻቸው ወይ ከወንድሞቻቸው አንዱን መርጠው ደብዳቤ ይልካሉ። ከዛ ተራራ ወርዶ መጥቶ ይሾማል ማለት ነው። ለህዝቡም የንጉሱ ሞትም ሹመትም በአንድ ጊዜ ይነገረዋል ማለት ነው እንጂ አሁን መለስ ዜናዊ እንደሞተው አሟሟት ለህዝቡ በይፋ ወዲያው አይወጣም ነበር ማለት ነው። ነገሮች ተሰርተው ካለቁ በኋላ ነበር ይፋ የሚወጣው። በወይኒ አምባ ያሉ ተዋናይ የተባለ ጓደኛ እንደነበራቸው ይነገራል እና ከእለታት አንድ ቀን ደጅ እየወጡ ይባላል ይተነብይለታል፣ አንተ ትነግሳለህ ብሎ ተዋናይ ይተነብይለታል ለበካፋ። እኔ ከነገስኩ አንተን ወዳጅን ባለሟሌ ነው ማደርግህ ብሎ ቃል ይገባለታል በካፋም። እንዲህ እንደተባባሉ እንግዲህ ተዋናይ ለትምህርት ወደ ጎጃም ይሄዳል። አጼ ዳዊት አርፈው በካፋ ተተክቶ ነገሰ እና ተዋናይ ከትምህርት ቆይቶ ሲመለስ ንጉሱ ማን ናቸው ሲል አጼ በካፋ ናቸው። አረባካችሁ አብሮ አደግ ጓደኛዬ ነው ወንድሜ ነው አስገቡኝና ልየው ሲል ዘበኞቹ አንተ ደግሞ የኔ ቢጤ ዳ ምን ባልታረግ ነው የምትገባ ብሎ ያባሩታል። ቢያረግ ቢሰራም ቢፊሉት ባይሆን ደብዳቤ ልስጥና ድርሱልኝ ሲል እሱን እንተባበራለን ብለው ደብዳቤ ጽፎ ይሰጣቸዋል ይባላል። የሚለው ምንድን ነው? በካፋ የትርሳ ተዋናይ ክሌነ አበ አብርሃም አንተ ወእመ አብርሃም አነ ብሎ ሰጣቸው ነው የሚባለው በግዕዙ። እንግዲህ ካላበላሸውት በአማርኛ ምንድን ነው? በካፋ አትርሳ፣ አንተ የአብርሃም አባት ሳለህ እኔ የአብርሃም ሚስት ሳለው የተባባልነውን አትርሳ ነው እና የአብርሃም አባት ታራ ነው፣ የአብርሃም ሚስት ሳራ ናት እና አንተም ስታራ እኔም ሳራ የተባባልነውን አትርሳ ነው ቅኔው። ይህ ሰው ተዋናይ ነው አምጡልኝ ብለው ወደ ግቢ እንደገባና ባለሟላቸው ሆኖ ይኖር እንደነበረ የሚነገርለት ሰው ነው። ተዋናይ ደመናን ጠቅሶ መጓዝ የሚችል ሊቅ እንደነበረ በፍልስፍናውም ብዙ የተራቀቀ እንደነበር ይነገራል። እንግዲህ የአጼ በካፋ አሟሟትም ከደመና መውረጃውና ድጋም ረስተው ነው ይባላል። በጤና እክል ገጠሟቸው አርፈው ነው ይባላል። ዘጠኝ ዓመት ካስተዳደሩ በኋላ እሳቸው ሲያርፉ የተተካው ልጃቸው ቋረኛው ኢያሱ ነው። ነገር ግን እሱ 6 ዓመቱ ስለነበረ በዛ እድሜው መንገስ አይችልም። ስለዚህ እናቱ ምንትዋ ሞግዚት ሆና አገሪቱን ማስተዳደር ጀመረች። ከ1730 እስከ 1755 ባለው ጊዜ ውስጥ እትጌ ምንትዋብና ልጇ ብርሃን ሰገድ ቋረኛው ኢያሱ ይህን የምታዩትን የመጨረሻውን ቤተ መንግስት አሰርተው ኢትዮጵያን ያስተዳድሩ ነበረ። እትጌ ምንትዋብ በኢትዮጵያ ውስጥ አንዷ በጣም ባለምጡቅ አእምሮና የአስተዳደር ችሎታ ያላት ሴት ነች። ማንኛውም ግጭት የሀገር ውስጥ ግጭት
በሚከሰትበት ጊዜ በሰላማዊ መንገድ ነው የምትፈታው። አንዱ ስትራቴጂዋ በጋብቻ ነው። ስለዚህ ልጇ ያሱ ላቀመ አዳም በደረሰ ጊዜ ከኦሮሞ ሴት እንዲያገባ አደረገችው። የጂ ኦሮሞ የሆነችውን ውቢትን በስመ ክርስትና በርሳቤት ናግብቶ ቤተሰቦቿን ይዞ መጣ። ከሷም አንድ ልጅ ወለደ። ያም ዮአስ ይባላል። እንዲሁም የትግራይውን ሱል ሚካኤልን ወደዚህ በማምጣት ትገምትዋ ብራስ ግንብ ላይ ተቀምጦ የጦር አበጋዟ ሆኖ እንዲቆጣጠር አደረገችው። ሰላም ነበር። ነገር ግን ትገምትዋ ምልምል ያሱ የተባለ ሰው ታገባና ሴት ልጆችን ተወልዳለች። ይሄ ግን በህዝቡ ዘንድ አልተወደደላትም። አንደኛ ኦፊሻል ጋብቻ አልነበረ፣ ሁለተኛ ምልምል ያሱ ላጼ በካፋ የስጋ ዝምድና አለው ይባላልና በክርስትና እምነት ሰባት ዘር ተቆጥሮ ነው የሚገባው። ይሄን ሀሜት ልጇ ቋረኛው ያሱ በሰማ ጊዜ በድብቅ እንጀራ አባቱ ምልምል ያሱን ያስገድላል ይባላል። አስገደለው ይባላል። የምልምል ያሱ እት ደግሞ ንጉስ ያሱን በመርዝ ገደለችው። ያ 1755 ነው። ስቲል ምንትዋብ አገሪቱን እያስተዳደረች ነው። ኢዮአስ የብራን ሰገር ቋረኛው ልጅ ተተክቶ ነገሰ። ባደገ ጊዜ ከምንትዋብ ስልጣኑን ወስዶ ለእናቱ ለውቢት ሰጠ። እትጌ ምንትዋብ ይህን አካባቢ ትታ ወደ ቁስቋም ሄደች ማለት ነው። ነገር ግን ኢዮአስ ከአባቱ ዘመዶች የቋረኞቹ እየነጠቀ ለእናቱ ዘመዶቹ መስጠቱን ስለቀጠለ በሁለቱ መካከል ሽኩቻ ተነሳ። በመሀል ሱል ሚካኤል ኢዮአስን ያስገድሉታል። ያ ነው እንግዲህ የዮአስ መገደል ነው የጎንደር ዘመነ መንግስት መውደቅ ዋናው ምክንያት፣ የዘመነ መሳፍንት መነሻው ምክንያት የዮአስ መገደል ነው። ምክንያቱም ሱል ሚካኤል መንገስ አይችልም፣ ከሰለሞን የዘር ሐረግ አይደሉም። የበካፋን ወንድም ዮሐንስ ሁለተኛን አመጣው ነገሱና ንጉሰ ነገስቶቹ ይሄ ነው አሉ። ነገር ግን ከጀርባው ነው ስልጣኑን የሚያሽከረክሩ የሚሾሙ የሚሽሩ የሚሉት የሚፈጸም የእሳቸው ስለነበረ እነዛ የአካባቢ ነገስታት የነበሩት አንቀበልም በሚል የየራሳቸውን ቦታ እየከለሉ ጦር እየሰበቁ እኔ ንጉሰ ነገስት በደጃዝማች ደረጃ ለ86 ዓመት አገሪቱ አይታው በማታውቀው ጦርነት ውስጥ ገባች። ያ ነው እንግዲህ በዚህ መካከል ግብጾቹ እና ቱርኮቹ ቀስ አድርገው እንደ ወጥ ማጣፈጫ ቅመም ስድብና የራሳችን ሰው የራሳችን ነገር የምንጥልበትን ነገር አስተማሩን። እኛም በየዋህነት ተቀብለን አስኬድ ነው አሁን ለደረስንበት ደረጃ ዳርጎናል ማለት ነው። አንደኛ በነገስታቶቹ ዘንድ ትልቅ ክብር የነበራቸው ባለርስት ጉልት የነበሩ የእደ ጥበብ ሙያተኞች የእጅ ሙያተኞችና ለፍቶ አደሩን ወይም ሰርቶ አደሩን ኢትዮጵያን በቴክኖሎጂ የሚለውጠውን አካል እንደ ዝቅተኛ ኗሪ እንደ ለፍቶ ኗሪ በአመት አንድ ጊዜ አርሶ ነጭ ኩታ ለብሶ ጨዋ የሚባለውን አሁን በጎንደር አማርኛ ጨዋ ማለት ትምህርትም ክህነትም የሌለው ማለት ነው። ምክንያቱም ሁሉም ይጠመጥማል። ገበሬውም ይጠመጥማል፣ ከተሜውም ይጠመጥማል፣ ካህናቱም ይጠመጥማሉ። እና በውዳሴ ማርያም ጊዜ በእንትን ጊዜ በመባረክ ጊዜ በክብር በትህትና ይጋበዛል። እና እኔ ጨዋ ነኝ ካለ ትምህርትም ክህነትም የለኝም ማለት ነው። እና ከእነዚህኛዎቹ ህብረተሰብ ጋር በመጠጋት እነዚህን በማግነን የንጉስ ቤተሰብ በማለት እነዛኞቹንን ለፍቶ ኳትኖ አዳሪ በማለት የተለያየ ልጥፍ ስም እንዲሰጣቸው ብረታ ብረት የሚሰሩትን ካይላ፣ ቆዳ የሚፍቁትን ፋቂ፣ ሸማኔ የሚሰሩትን ሸማቃ የሚሰሩትን ቁጤት በጣሽ፣ ባህር አቋርጠው ውቅያኖስ ቀዝፈው የሚነግዱትን መጫኛ ነካሽ የሚል ስያሜ እንዲለጠፍባቸው እነዚህ የጨዋ የተባሉት የገበሬዎቹ ልጆች የነዛን የለፍቶ አደሮቹ ልጆች እንዳያገቡ በተለያዩ በእምነት መሰረት በማድረግ የተለያዩ ኢንፍሉዌንስ አደረጉ። እነዛኞቹ የቻሉት ስራ ቀይረው ገበሬው ነው አረፉ። ያልቻሉት ደግሞ አገር ጥለው ጠፉ። በዛ ምክንያት ይህን የመሰለ ቴክኖሎጂ ማስቀጠል አቃተን። በዛ ነው እንግዲህ ይህ ሲያንገበግባቸው የኖሩት አጼ ቴዎድሮስ በተለይ እሳቸው ተወልደው ባደጉበት አካባቢ ቱርኮቹም ግብጾቹም ኢትዮጵያን ለመውረር የሚመጡበት ስለነበረ እሳቸውም ከአንዴ ሁለቴ በጦርነቱ ተካፍለው ቆስለው የሚታጠቁትን መሳሪያ የሚያመጡትን ቴክኖሎጂ ያዩ ስለነበረ ኢትዮጵያ በቴክኖሎጂ በልጽጋ የራሷን መሳሪያና የራሷን ሰው ካልያዘች ከቱርኮችና ግብጾች እርሾ አትተርፍም በሚል ዋና ዋና ነገስታቶችን አሸንፈው እሳቸው አገሪቱን አንድ አደረጉ።
እንግዲህ ህልማቸውን ሁን ለማድረግ ነው እንጂ እንግሊዞች መተው አልወረሩን። እሳቸው የሚፈልጉት ሽጉጥ ወይም ክላሽ ወይም መድፍ ሳይሆን ያን የሚሰራው ሰው ወደዚህ መጥቶ ያገራቸውን ገበሬ ባገራቸው አፈር ባገራቸው ብረት አቅልጦ ሲሰራ እንዲያሳይላቸው ነው ፍላጎታቸውና አስተማሪ ላኩልኝ ነው ሚሉ። እነሱ ግን መሳሪያ ይልካሉ። በተደጋጋሚ ደብዳቤ ቢልኩላቸው መልስ ባለማግኘታቸው የእንግሊዝ ነገስታቶች ለኢትዮጵያ ነገስታቶች ክብር የላቸውም በሚል የእንግሊዝ ቆንስላዎችን በሙሉ አሰሩ። እኛው ራሳችን እንግሊዞችን እየረዳን አመተን እሳቸው መልክ ደላ ላይ ተሰው ማለት ነው። ተክለ ጊዮርጊስ አይ ቲንክ ለሶስት አመት፣ ከዛ ዮሐንስ አራተኛ ተተክተው ዋና ከተማውን በጊዜያዊነት ወደ መቀሌ ወስደውት ነበር። እሳቸውም የሱዳኖችን ወረራ ሲዋጉ መተማ ላይ አረፉ። ከዛ በኋላ አጼ ምኒልክ ተተክተው ወደ ሸዋ ወደ አዲስ አበባ ዋና ከተማው ሄደ። የከዛ በኋላ ያለውን ታሪክ ታውቃላችሁ። በዚህ ግቢ ውስጥ የነበረን ቆይታ ይህን ይመስላል። ችኛዋ የምታዩት ቀጭን ፈታይ ግንብ የምትባለው ትጌ ምንትዋ በተለይ ሴቶችንን ቁንጅና አጠባበቅ፣ ባልትና፣ ደሮ አሰራር፣ ጠጅ አጣጣል፣ ጥልፍ አጠላለፍ የሴቶችንን ሙያ ታስተምርበት የነበረ ግንብ ነበረ ማለት ነው። እሷ የሀሳቡ አፍላቂ ናት፣ ታዛቢ ናት። እንግዲህ ለመኳንንቶቹም ለመሳፍንቶቹም እነዚህ ያላቸው ሴቶች ተፈላጊ ናቸው። ከነዘፈኑ እንኳን በ12 ቅመም የተሰራች ደሮ እሷን ቀምሻለሁ አልኖርም ዘንድሮ የሚል አለ። ያ የሴቶቻችን ኢቭን እስከ ቅርብ ጊዜ በእኛ እድሜ እንኳን ሴቶቻችን መመዘኛ መስፈርታቸው የነበረ ቤታቸው ላይ የሚታዩ ነገሮች ናቸው። ስፌት፣ ጥልፍ፣ ባልትና ሁሉን ነገር መቻላቸው ነው። ያ ደግሞ እጅግ ሙያ ነበር እና በሙያተኞች ነው የሚማሩት። ትጌ ምንትዋብ አንዷ ታዛቢ አካል ብትሆንም በሙያተኞች ነው የሚማሩት። ወንዶቹ በቤተ ክርስቲያን ተጠግተው ስለሚማሩ ከአንዱ ምዕራፍ ወደ ሌላው ምዕራፍ ሲሸጋገሩ የተለያዩ አገልግሎቶችን በቤተ መንግስት እንዲያገኙ ታደርግ ነበር እና የዘመናዊ ትምህርት መሰረት የጣለች ሰው ናት። ከዳዊት ወደ ዜማ፣ ከዜማ ወደ ቅኔ የሚሸጋገሩትን የተለያዩ ምግቦች፣ መጠጦች፣ ሽልማት፣ ስርዓት በመስጠት ታበረታታ የነበረ ሰው ናት። እንግዲህ ቁንጅና ውድድርም ይደረግበት የነበረ ከተማ ነው ጎንደር። በኢትዮጵያ ታሪክ የቁንጅና ውድድርም የጀመረበት ነው። ኦፊሻሊ በአጼ ቴዎድሮስ አማካኝነት የተጀመረ ቢሆንም በእቴጌ ምንትዋብ ጊዜ አይደለም የመኳንንቱ መሳፍንቱ፣ የሀገሬው ገበሬ ያደፈ ልብስ ለብሶ ከተማ ይወጣል። ይሄ አንዱ የራስ የንጽህና አጠባበቅ የኩራት ምንጭ ነው ማለት ነው። እና ጎንደር የኩራቱ የሚለውም ከዚህ የመጣ ነው እንጂ ሳይሰራ መኩራት አያውቅበትም ጎንደር። ከብዙ በጥቂቱ ይህን ይመስላል። ስለመጣችሁ እናመሰግናለን። ጥያቄ ካላችሁ እቀበላለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።